سلام سلام እንዴት ናችሁ የቻናሌ ቤተሰቦች ተመልሼ መጥቻለሁ ዛሬም እንደተለመደው አሪፍ አሪፍ ቪዲዮዎች ይዤላችሁ መጥቻለሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰብ እንዲሆኑ ስንጠይቃለሁ ቀጥታ ወደ ቪዲዮአችን እንገባለን ሰላም ነው ቲቸር እንዴት ነህ ቢሮ ጠርተህ ነበር ፈልገህ ነው እሺ ተማሪ አቤኔዘር እንኳን ለ16ኛ ጊዜ እዚህ ቢሮ መጣ ወራላ በዛ ምን ለማለፍ ፈልጌ ነው ፈተናናየውት ያንተና የጓደኛ የዛ የቀማላም የዳግም ፈተና አነነ ነው በቃ አነ ኮፒ ፔስት ነው ፈተናችሁ ኮፒ ፔስት ነው ወራላ በዛ ላቭ ኢዝ ብላይንድ አቤኔዘር ላቭ ኢዝ ብላይንድ ትርጉም ማን ነው ለማን ያስኮረጀ ኡነቱን ትናገራለ ያው ቲቸርዬ የፈተናዎቹ ጥያቄዎች ሁሉም አነነ ናቸው ስለዚህ አንደነት መልስ መልስ አዳምጠኛው ማን ነው ለማን ያስኮረጀው አቤኔዘር ላቭ ኢዝ ብላይንድ እደግመዋለሁ ማን ነው ለማን ያስኮረጀው እየተቀየርኩ ነው አይ አም ሴክሲ እየተቀየርኩ ነው አም ሆት ካርድሽኒ እኔ በራሴ ልዘረት በእውነት ኦኬ አትናገርም አንተ ዝንጅብል አቋም የአቫታር ልጅ 00 ጭንቅላት ጡንቻ ራስ ነህ ታኒካ ዋካንዳ ፎሬቨር ትርጉም ተባራል ቆይ አላስላችሁም እንዴ እኔ ቆይ እንዴ ምን ላርግሽ እኔ አስተማሪ አይከፈርም እንዴ ሊፋቱ የደረሱ ሰዎች በምን ምክንያት ተተው ቀድማል አንተ ታረሳል ነካ የነካሰው ይልሰል እሺ ትገምልኝ እሺ ትገምልኝ ሊፋቱ የደረሱ ሰዎች በምን ምክንያት ሊፋቱ ይችላል ከቤት ጀምሮ ነው እንዲሁ ላይ መጣው ማለት ነው ኩይል አንተ ለምታስ ጀምሮ ጥሩ እየተለማመደ አንዴ ለማመድ ነው አይሆንል ጀስት ያ አንዱ ለሰ አይ በላ መልሳ ለእንደዛ ነው ደምቡ አንቺ ቀጥሎ አንቺ ነሽ ሊፋቱ የደረሱ ሰዎች በምን ምክንያት ተስል ነው የጀመራ እጭ እሺ ምናል ዲያምሊስ ከመጨረሻው ማለት ምንክታላ እዴ ሊፋቱ የደረሱ ሰዎች በምን ምክንያት ተተ ንቆ ስራዩን አቀለላችሁ እሺ በላ አርስሪ አልጠር እንዴ ሰምናችሁ እንዲ ተጨረስኩ እንዲ ያል ማለት ነው ፍጥነት ያስጠላል እንብላላልኳችሁን ቁርስ ሻይ በዳቦ እየበላን ነው ወደ ቀጣይ ቪዲዮአችን እንሄዳለን ምን አማረረህ በሉ የባስ ውስጥ ላይፍ እጅጅ ነው ያለኝ እጅጅ እግሩላ ነው ያለኝ በእውነት ሰው እንዴት ወረቀት ሆናችሁ እንዴ እናንተ እንዴ ነው አመፈሩት የሰው ልጅ ብብት እንዴት በ12 ሰዓት ይገማል በሌሊት 12 ሰዓት ኧረ አባይጣኔኛ ነው ታጠቡ እንጂ ባለፈው ቋቅስክልኝ እንዴ አቮካዶ የሚል ብብ ቀርቅሮ ቢመጣፊው ውስጥ ስኮርድ ድረስ በቀሊላ አለሜና ሳይ እንዲያጡ ወለወለኝ 6 ሆነ ነው ተታየ እንዲ እከካም ታጠብ ከፈር ይሄ አንቺ ቁጢ እየጀብሽ ነው ትርሶ ተመሳች አንዶ ያዋርድ ተዋርደ አዋረድከን ወንዶችን ማለት ነው አረ ስማምነን ቪዲዮንም ይለቀቆ ሰውዬ በጣም የተመታ ሰው ነው ይብልግና ነው ወደ ቀጣይ ቪዲዮአችን እናልፋለን ስንቱን አሰብኩት በቃ አፈኗት ምናምን ብዬ የሰሞኑ መነጋገሪያ ወሬ ይሆናል ብዬ ማለት አሬ እንዴ ነው ይለያል በመከታው በሉሙ አችኒን ልያሉ ታኛ መፈሽ ለልጌ እንዳገርደሽ ያላኬ አላቸም ነው ጌ ረፍከሻሉ ጋር ግርዶኝ ያከቡሽ ነቅመቼ ቅሳዬን አኔ ቅጥብ ይትና ነማል ብንድ
كشفتاي تغرارا تغرارا ليوميا باجي مغرارات بكدونيا يا لاجني يا لاجني لالو لما شانكي بتقالو الله شمنوكي الله شمنوكي الله شمنوكي رفق شالوغا كردوني الله شمنوكي الله شمنوكي የዚህ ያስጨበጭባል ማለት ነው። አይቲ በዚህ ልክ ተዘጋይቶ ቲክቶክ ላይ መስራት በጣም ከባድ ነው። ብቻ ጎበዝ ነው። እስቲ አሁን ደሞ ቲክቶክ ላይ guys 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 ምን አለ ጎበዝ ምን አለ የሚለውን ዘፈን ሰምታችሁ ታውቃላችሁ መሰለኝ። አ ማናት ማናት አንተ አቡል ፍስቅዱስ አህባብላክ በስማም በስማም እኔ ሰማሁት አሁን ገና ማለት ነው። እና ሪሚክስ ላደርገው ለእናንተ ምናለ ጎበዝ ምናለ አበሻ ነኝ አትንኩኝ አለ አላችሁ ፈጥኖ በረረ አላችሁ አትንኩኝ አለ አላችሁ እንዴት ፊቷን አይቼላቅ ይችላልው ሻሮስ ላይ ስትወጣል እንደ ሜካፕ አለቀው ጺሟን ያዩ ጺሙ ልበል እንጂ ባለቀ ሳይ ሴት መስላይ ነበር አረ እቺ ልጅማ ወንዱታለች ማርያምን በጣም እቺ ሰው እንዴት በዲልክ ሴት ሆኖ ድምጡ ሊጎረንን ይችላል በጣም ማለት ነው በቃላ በጣም ሙሉ ያደብን ነው ሰውየው። ሄሎ ሄሎ እንዴት ነህ? አንቺ ምን አባሽ ነው በዚህ ላይ የምትደውዪው? ጅፊት ካዲሽ ፍቅረኛ ይገል ለፈታያል እና እኔ ምን አገባኝ ብትዝናኝ። ኧረ ተይኝ ተይ። ቴሌግራም ላይ ጠብቅ ፎቶ ልክልሃለሁ። ኧረ አያገባኝም ይድፋሽ። ኧረ አረ ጭዌ ታይ ባክሽ ጭራሽ ኪስ የተከሳሰል ጭራሽ ላክሽልኝ ጥሩ ነው ለማን ፎርዋርድ እንደማረጋ አቃለሁ። ሄሎ ሄሎ እንዴት ነው? ይቀርባል እንደዚህ ሳስለደውልኩኝ አባቴ አሁን ቴሌግራም ላይ የጥረታ ፎርም ልከልሁት ነበር ነው የፈጠነ አይተው መልሱልኝ ከመስራ ቤት ነው መደውለው የሌሊት ሺፍት ገብተን ነው። ችግር የለውም ከመስራ ቤት ነው ልጅ ጣሪ ባርክ ፈጣሪ አክብር ግድጁ ምርቃትን ስተውት አሁን በቅርብ ስለሚሞት ምን አልከኝ? ወዲ ነው ወዲ ነው እዩትና አሁን እስቲ ንገሩኝ። እሺ አይቼ ልንገር። እሺ ወይ ጉድ የኔው ጉድ ናት። አረ ጉድ ልቤ ልቤ ቹሻ ልጅ ወይኔ ልቤ ቹሻ እዚህ ካምፓኒ ስራ ለመቀጠር የመጀመሪያው ጥያቄ እኔ ምለውን ተቃራኒ መመለስ ነው። እሺ ጥሩ መጥፎ ና ሂድ አስጥሊ ፎንጋ ተሳስተሃል ትክክል አይደለም ትክክል ነህ መልስ ትክክል አይደለም ለማለት ፈልጌ ነው። መልስ ትክክል ነው ለማለት ፈልጌ ነው። ዝም ብለህ ሰውዬ አውራ ሲትዩ ጥያቄውን መመለስ ማቆም አለብህ። ጥያቄውን መመለስ መጀመር አለብህ። ወጣልኝው ልባልኝ በኋላ በኢየሱስ ከሰይጣን ስም አባርሃለሁ። በቃ ቀጥሬያለሁ። በቃ በጣም አመሰግናለሁ። አረ አኒሜሽን ያስጠላል ማለት ነው። እንዴ ሐሳቡ በጣም ምጡቅ ነው። ተመችቶኛል። እኔ እኮ ግርም የሚለኝ በቃ እንደዚህ አይነት ነገር ክፍለ ሀገር ላይ የለም ማለት ነው። የአዲስ አበባ ደንቦሽን በጣም ነው ግርም የሚለኝ ማለት ነው። በጣም በጣም የሚያስነውር የሚያስቆጣ ስራ ነው የሚሰሩት። እኔ ብቻ ብቻ ከባድ ነው። የአዲስ አበባ ደንቦች አትነፉም። የምር አንበት ቃልቋል ወይ ሶዬ። አረ ዶክተር ምን ሆናል? ዶክተር ምን አድርጌ ነው? አንከረበል በቃ ጨርሻለሁ። ሁለቱ ፍሬ ብቻ አረ ዘጀለቋል ላይ አይቻለሁ። አረ ዘጀለቋል ወዳ ጠንከር ስለቢል ሲጌቱ አቀበኝ ቶሎ በይ ሲጌቱ ዶክተር በዛ ስትመለሽ ነው ሳይፈዲን ሊስትሮ ባይጂና ሁለታ ባውስ ፌዝ እሺ ቸፋይ ነው ወስፌ ስባው ዶክተር አይዶ ዶክተር ምን አስፈው ጠንከር ሲጌቱ ጅሬ
ጨርሰናል። ቀጣ ዶክተር እስኪገባ ድረስ በልቴ ያውና እዚህ አስቀምጬላለሁ። እሺ ወሳኝ ይላል ሚኮ ሚኮ ራፍ አረኝኩ ምንም ወነጻ አንተን እንኳን ምንም ምግብ ነው እንዴ የሚታየኝ? ግሬ ይቅርታ ታስተላ ጓደኛ ማብራት ጠፋ በእናት አናድ የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ።